ዘላለም እስከ ዘላለም ክብርና ምስጋና አምልኮና ውዳሴ ይሁንለት ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛልን ይብዛላችሁ አሜን ጸጋና ሰላም ይብዛላችሁ አሜን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሰን አደረሳችሁ አሜን እግዚአብሔር የተባረከ ይሁን እግዚአብሔር ይመስገን ዓለም በክፉ ዜናዎች እንደ መሞላቷ መጠን ሰዎች መልካሙን የምስራች ዜና የሚሰሙበት ስፍራ ያስፈልጋል። እንደምናቀው ብዙ ነገር ይሰማል። እምነት የሚፈትን የሰው ልብ የሚሰብር ብቻ ምቾት የሚነሳ ብዙ ነገር ይሰማል። ያው የዓለም ጠባያዋ እሱ ነው። ግን ከዚህ ሁኔታ ለመውጣትና ከዚህ ነፃ ለመውጣት ሰዎች መልካሙን የምስራች ዜና የሚሰሙበት ስፍራ ያስፈልጋል። እና ይሄ ስፍራ የትም ሳይሆን ቤተክርስቲያን ናት። ቤተክርስቲያን መልካሙን የምስራች ዜና የምትናገር እና መልካም የምስራች ዜና የሚሰማንባት ቦታ ናት። ይሄ የመልካም ምስራች ደግሞ ሌላ ማንም ሳይሆን ኢየሱስ ይባላል። አሜን። የተጨነቀን የሚያረጋጋ የወደቀን የሚያነሳ ለሞተ ህይወት የሚሰጥ ለጨለመበት ብርሃን የሚያበራ ጌታ ነው። አሜን። ስለዚህ ይሄ መልካም የምስራች ዜና የሚሰማባት ቦታ ናት ቤተክርስቲያን። እና ልንሰማ ነው የተሰበሰብነው። እግዚአብሔር ይባረክ። ጳውሎስ ይቅርታ ጴጥሮስና ዮሐንስ እንደተናገሩት ለዛ ለለማኝ አንተ ሰው ወደኛ ተመልከት ብርና ወርቅ የለንም ይሄንን ያለንን ግን እንሰጣሃለን አሉትና በናዝሬቱ በኢየሱስ ክርስቶስ ተነሳና ተመላለሳሉት። እና ያላቸው ኢየሱስ ነው። እኛም ያለን ኢየሱስ ይባላል። ክብር ለእግዚአብሔር ይሁን። እንደምን አመሻችሁ? እሺ በዛው አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። በጣም ውስን ላለሽ ደቂቃ እግዚአብሔርን ቃል እንማራለን። ከዚህም በኋላ ወንድሜ ማሴ ስለሚያስተምር እና ቶሎ ቶሎ እግዚአብሔርን ቃል አካፍላችኋለሁ። ብዙ ተቀምጣችኋል። እንነሳና እግዚአብሔርን ቃል እናንብብ። እሺ፣ ሶስት የመጽሐፍ ቅዱስ ክፍሎችን አነብና በዛ ጌታ የሚናገረንን በጋራ እንካፈላለን። ማነባው በመጀመሪያ ማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ያለውን አነባለሁ። ከነዚህ ከተናናሾች አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና የሰው ልጅ የጠፋውን ለማዳን መጥቷልና። የሐዋርያት ሥራ ምዕራፍ 7 ቁጥር 55 ቁጥር 54 ጀምሮ ላንብብ። ይህንን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት እግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና ነው ሰማያት ተከፍተው የሰው ልጅንም በእግዚአብሔር ቀኝ ቆሞ አያለው አለ። ማቴዎስ ወንጌል ምዕራፍ 24 ቁጥር 29 ከዛች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዛ ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱም ከታላቅ መለከት ድምጽ ጋራ ይልካቸዋል። ከሰማይም ዳርቻ እስከ ዳርቻው ከአራቱ ንፋሳት ለርሱ የተመረጡትን ይሰበስባሉ። ጌታ ሆይ ክብር ለአንተ ይሁን። አሜን። እናመሰግናለን እና ከብርሃለን።
كف كف نارغحالنا انت بكبر يا الله جيتانا تمسكن بمقرزوچ محل ستيل يتايه كبر جيتانا تمسكن فيت بهايل اند صاي سيابرا يتايه نو جيتاوي تبارك انت كاف بولت وگن يتسال سلتام سيف يودال جيتاوي تمسكن انت تبارك انت جيتاوي زاري ما انت هاونه باب قين الله جيتاوي اندغنا دمو ببزو كبر تمط الله جيتاوي انا يحلن جيتاوي سمي لزلالم يبارك አሁንም ደሞ ጌታ ሆይ ቃልህን አንብበናል ይሄንን ያነበብነውን ያው ቃልህን አንተ ባርክልን አሜን ለህይወት አርግልን ጌታ ሆይ እንድንታነጽ እንድንጠቅም በቃልህ እንድናርፍ መንገዳችን ሁሉ እንድናቀና ጌታ ሆይ ምረት በነገር ሁሉ ይርዳን ስለሰማን እናመሰግናለን በጌታችን በኢየሱስ ክርስቶስ ስም ለዘላለም አሜን አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን እንደሚታወቀው ጌታችን ኢየሱስ ክርስቶስ የእግዚአብሔርን ክብር ሊገልጥ ወይንም የገለጠ የእግዚአብሔርን ምክር የእግዚአብሔርን የዘላለም ሐሳብ ለትውልድ ሁሉ የገለጠ በሞትና በጨለማ ተቀምጦ ላለ ዓለም ብርሃን ሊሰጥ ብርሃን ሆኖ የተገለጠ እግዚአብሔር አብም ሰማያትን ከፍቶ ወደ ዓለም ያስገባው እውነተኛ አረኛ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ እናስብ ይሄን ነው እናስበው የመጣው አባቱን ሊገልጥ እግዚአብሔርን ሊያገን እግዚአብሔርን ሊያብራራ እግዚአብሔርን ሊተርክ እግዚአብሔር ማን እንደሆነ እግዚአብሔር ማን እንደሚመስል የማይታየውን አምላክ ሊያሳይ የማይ ለተውልድ እግዚአብሔር ማንንም እግዚአብሔርን ያየው የለም ተብሏል ይሄንን አምላክ ሊያሳይ ሊገልጥ በመካከላችን የተገለጠ ጌታን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 እንደተጻፈው እግዚአብሔርን ያየ አንድስ እንኳን የለም አራት ነጥብ ነገር ግን በቅፉ ያለው አንድ ልጅ እርሱ ምን አደረገው ምን አለው ስንት ልጅ አንድ ልጅ ተቀዳሚም ተከታይ የሌለው የባህሪ ልጅ አንዱ ጌታ ኢየሱስ እግዚአብሔርን ገለጠ እግዚአብሔርን አብራራ ማለት ነው እግዚአብሔር ተገለጠ በክርስቶስ ማለት ነው በዕብራውያንም እንደተጻፈው እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ካለ በኋላ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ምን አለን ተናገረ እግዚአብሔር ይመስገን ማለት እግዚአብሔር ከዚህ በኋላ መናገር አይችልም ማለት መገለጥ አብቅቷል ምን ነው ለዚህ ነው እግዚአብሔር ለመጨረሻ ጊዜ ተናግሯል በማን በልጁ ዓለማትን በፈጠረበት የክብሩ መንጸባረቅ በሆነው የባህሪው ትክክለኛ ምሳሌ በሆነው በአንድ ልጁ እግዚአብሔር ራሱን ገለጠ ማለት እግዚአብሔርን ሰምተናል በኢየሱስ ክርስቶስ አንደበት ማለት የላቀው መገለጥ ነው እሱ ማለት አዲስ መገለጥ የለም የመጨረሻው መገለጥ በኢየሱስ ተገልጧል እግዚአብሔርን ሰምተናል ማለት ነው እግዚአብሔር ይመስገን አሜን በሉ እስቲ yes ይሄ እዚህ ተሰበሰበ ሁሉ የዚህ ነረኛ ድምጽ ሰምቶ የተሰበሰበ ነው እናንተ በጎች እግዚአብሔር የተመሰገነ ይሁን እስቲ በግነኝ የሚል እስቲ በግ የእግዚአብሔር በግ ይሁሉ አጫጭቡ ለራሳችሁ ይሁንላችሁ ዮሐንስ ወንጌል ምዕራፍ 10 ላይ ጌታ የተናገረውን ቃል አስተውሳችሁ ከፈሪሳውያን ጋር ጌታ ሲነጋገር ይሁንላችሁ የጌታ ትምህርቶች በአብዛኛው ለአምሮ ቅርብ ናቸው በቃ በርሻ በርሾ በመናምን የመሰለው የእግዚአብሔር ወንጌል የሚያስተምረው እና አይገባቸውም ፈሪሳውያን እና አጭር ቃል ነገራቸው ለምን እንደማይገባቸው እናንተ ከበጎች የስላሮናችሁ ድምጼን አስሙም ማለት በጎቼ ግን ድምጼን ይሰማሉ ይከተሉኛል እኔም አውቃቸዋለሁ ለዘላለም የተሰጣቸዋለሁ ለዘላለም አይጠፉም ካለ በኋላ የሰጠኝ አባቴ ከሁሉ ይበልጣል ከአባቴ ጅማንም አይነጥቃቸው እግዚአብሔር ይመስገን በጎች እዚሁ ፍየል የለም እግዚአብሔር የተባረከ ይሁን ፍየል የለም አይደል yes ሁሉም እግዚአብሔር በግ ነው የበጉን የረኛውን ድምጽ ሰምቶ ተሰበሰበ በቃ እግዚአብሔርን ሰምተናል በማን በኢየሱስ አፍ
لذا نو يسوسن على مسمات واغام ياسكفل السن على مكبل بعالته لاي مفتفت بتشام سايون علوتي فاجوال نو ميلو بعالته قلد يله سلا سمانو اغزابير يبارك ايه معناته بك تاديا ايه جيتا قدم ሶስት የመጽሐፍ ቅዱስ ንባባት ክፍል አንብብ ያለው በእነዚህ የመጽሐፍ ቅዱስ ንባባት ውስጥ ይሄ ጌታ የሰው ልጅ ተብሏል የሰው ልጅ የሰው ልጅ የሰው ልጅ የሚል ቃላት በእነዚህ በሶስቱ ወንጌላት ውስጥ ወይ ደግሞ በሶስቱ የመጽሐፍ ቅዱስ ክፍሎች ውስጥ ተገልጦ እናገኛለን የሰው ልጅ ራሱ በተደጋጋቢ ከዛም በሐዋርያት ሥራ በሌሎችም መልእክታት ውስጥ ይሄ ቃል ተዘግቧል በወንጌል ውስጥ ማለት ነው ባጭሩ የሰው ልጅ ማለት የእግዚአብሔር ልጅ ማለት ቀደም በኤርሚያስም በወንድሜም ጌቾም ይሄ በስፋት ተብራርቷል በስጋ የተገለጠው እግዚአብሔር ወልድ ሰው ነው የሰው ልጅ ነው ባጭሩ ክርስቶስ ነው ማለት የተቀባ ነው ማለት እኛን ለማዳን ከወደቅንበት ሊያነሳን ከባዘንበት ሊሰበስበን ሰሆኖ ተገለጠ እኔ በጣም ይገርመኛል በብሉይ ኪዳን ውስጥ ይጸጸዝ ዘንድ እግዚአብሔር ሰው አይደለም ዮአሽ ዘንድ ሰው አይደለም እግዚአብሔር ሰው አይደለም ራሱም ተናግሯል ሰው አይደለም ብሏል እግዚአብሔር ሰው አይደለም እሱ እንደ ሰው ቃሉን የሚያጥፍ በተናገረበት የማይገኝ አይደለም እሱ ግን ሰው አይደለም እያለ የተናገረው እግዚአብሔር እኛን ጎስቋላዎች ለማዳን ሰው ሆነ አይገርማችሁ ምን ያህል ቢወደን ነው ቀደም ጌቾ አንስተዋል ፍቅርም በእኛ ዘንድ ተገለጣለ እግዚአብሔር ማለት እግዚአብሔር ፍቅር ነው እነት ነው ግን ጥክስ እንዳይሆን ግን ፍቅር ተገልጧል በኃጢያተኛው መካከል በወደቀው መካከል በሳተው መካከል በማያስተውለው መካከል እግዚአብሔር ሰው ሆኖ ተገለጠ እንዴት ቢወደን ነው እግዚአብሔር ይወዳችኋል እናንተ አሜን በሉ አሜን ማን ይወዳችኋል እግዚአብሔር ማን ይወዳችኋል ያሬ ይወዳችኋል አይደለም እኔ ወዳችሁ ምን ያደርግላችኋል እግዚአብሔር ይወደኛል ወዳጅ ይሄንን ቃል ለሰከንድ እንዳትረሳው ሰይጣንን ምናሸነፈት መሳሪያ ነው እግዚአብሔር ይወደኛል አሜን ሰይጣን አንተ እኮ እግዚአብሔር አይወደም ይላል አንተ ከንቱ ነህ ይላል አንተ ማትረባ በግዙ ወበከንቱ ነህ ይላል ማለት ነው ወበከንቱ ያው ወበከንቱ አይደለም የከበርነን እግዚአብሔር ይመስገን በቃ ዝም ብላችሁ ለራሳችሁ አሁን በሳይኮሎጂ የሚባል የለ ይሄን ለራስ ነገር አይ ፋሪፉ ነገር እኔ በጣም አንደኛ ነኝ ምችለው የሚችለኝ የለም በቃ ሳይኮሎጂ እንኳን በቃ ለራስ ጥሩ ጥሩ ነገር ንገረው ለራስ ከዛ በቃ አንተ ያን ነህ ይላል ማለት ነው እይ ተውት ሙደኛ ግን እኛ በማይጠፋው በእግዚአብሔር ፍቅር የተወደድን ነን እግዚአብሔር ይወደናል ከሁሉ በላይ ሆኖ እግዚአብሔር ከሁሉ በላይ ያ ገና ነው እግዚአብሔር ይወደናል በዚህ ቅንጣት ያል እንዳትጠራጠሩ ቅንጣት ያል ብትወድቁም ኃጢአተኞች ብትሆኑ በቃናኔ ብትሰቱም ብትደርቁም ግራ ቢገባችሁም አትጠራጠሩ እግዚአብሔር ይወደናል አሜን በቃ አሜን እና የሚወደን እግዚአብሔር በእኛ መካከል ተጨበጠ ተዳሰሰ የማይታየው ታየ አይገርምም በድንግል ማርያም እቅፍ ላይ ሆነ ትንንሽ እጆች ያሉት ትንንሽ እግሮች ያሉት የወለዳቸው ታውቃላችሁ ከእናት ማህፀን ወጣጻለች ምን እንደሚመስል ያ ሁሉ ነው የፈጠረ ጌታ ያ ዓለማትን ያስገኘ ላነሳሶ ጅማሬ ለህልውናው ፍጻሜ ሌለው ጌታ በድንግል ማርያም እቅፍ ውስጥ ሆነ እሷም የታደለች ናት ያምላክ ኢየሱስን ታቀበች እግዚአብሔር ይወደናል ሰው ሆነ ሰው አይደለም ያለው አይገርማችሁ እኔ ሰው አይደለም ያለው እግዚአብሔር አሁን ሰው ሆነ ማለት ነው እና ይሄ አምላክ የሰው ልጅ ሆነ ፍጹም ሰው ኃጢአት የሌለበት የሰው ልጅ ያ ማለት ነው ባጭሩ በዮሐንስ ወንጌል ምዕራፍ 1 ላይ ተብራርቷል ምናምን ታዲያ ጉዳዩ ለምን የሰው ልጅ ሆነ ነው ይሄንን በሶስት አቅጣጫ
እግዚአብሔር እንደረዳኝ ተናግሬ እቀመጣለሁ። የሰው ልጅ ለምን ሆነ? ማቴዎስ ወንጌል ቅድም ምዕራፍ 18 ቁጥር 12 ላይ በግልጽ ተቀምጧል። የሰው ልጅ ይላል አይደል? የሰው ልጅ የጠፋውን ለማዳን መጥቷልና። በቃ አላማው ይሄ ነው። ምንም አናወሳሰው። እግዚአብሔር ወልድ አምላክ በስጋ ለምን ተገለጠ? ለምን ፍጹም ሰው ሆነ ካልን የጠፋው ለማዳን። ኃጢአት ያጠፋውን የሰው ልጅ ማለት ነው። ኢሳይያስ እንዲህ አለ። ኢሳይያስ ምዕራፍ 53 ላይ የእግዚአብሔር ቃል እንዲህ አለ። ስለ መሲሁ ሲናገር ምን አለ? ቁጥር 6 በርሱ ቁስልኛ ተፈወስን ካለ በኋላ እኛ ሁላችን እንደ በጎች ተቅበዘብዘን ጠፋን። እረኛ የሌለው ማለት ነው። እንደ በጎች ጠፋን ተቅበዘብዝን ካለ በኋላ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል። መደበኛ ትርጉሙ ነጎደ ይላል። ወደ ገዛ ጎዳና፣ ወደ ገዛ መንገዱ። በቃ ሰው በኃጢአት ምክንያት ምንድነው የሆነው ካልን በፊቱ ደስ የሚያሰኘው ነገር የሚያድርግ፣ እግዚአብሔር የሚያበሳጨው ነገር የሚያበዛ፣ ኃጢአትን እንደ ውሃ የሚጠጣ እያደረገ ማለት ነው። ምሳሌው ገባችሁ አይደል? የስ በቃ ኃጢአትን አይገርማችሁ እንደዚህ የሚጠጣ ማለት ነው። መጽሐፍ የሚገልጠንኛ እንደዚህ ነው። ኃጢአትን እንደ ውሃ የሚጠጣ የሰው ልጅ ምንኛ ያንስን ያለው ይሆን? ማን? ሰው ሁሉ። እና ባይቅበዘበዝ ምን ይገርመው? እረኛ ፈልጎ እረኛ የሌለው ዝም ብሎ የሚባዝን። ሮሜም ላይ ነግረናል፣ ጻድቅ የለም አንድስ እንኳን ካለ በኋላ እግዚአብሔርን የሚፈልግ ንገሩኝ፣ ማንን የሚፈልግ? እባካችሁ ንገሩኝ፣ ማንን የሚፈልግ? ቆይ እኛ እግዚአብሔርን ፈልገነው ነው ያገኘነው ወይስ እግዚአብሔር ራሱ ፈልጎ ነው ያገኘን? እባካችሁ ንገሩኝ፣ እንዴት ነው ነገሩ? ፈልጎ አገኘን ወይስ ፈልገን አገኘነው? አረ እኛ እግዚአብሔርን የመፈለግ ነገር የለንም። ማለት በጨርሶ እኮ የሞትን ሞታል። በበደላችሁና በኃጢአታችሁ ምን ነበራችሁ? አሪፍ ነበራችሁ ይላል? ነበራችሁ ይላል ወይ? ሙታን። በቃ የሞተ የሞተ ብትወጋው ይሰማል? እባክህ ውዴ ምናምን ብታጎርሰው ይሰማል? ኦረዲት ዴድ፣ በቃ ሞቷል። ሰውም እንደዛ ነው፣ ለእግዚአብሔር ነገር ማለት ነው። እና ይሄ ያው አምላክ ነው፣ ራሱ ፈልጎ ያገኘን። የፈለገን ጌታ ስሙ ይባረክ። ደግሞ ፈልጎ አላጣንም፣ ፈልጎ አገኘን። ሰው ልጅ የጠፋው ሊያድን መጥቷል። ቅድም ነግሬያችኋለሁ፣ እግዚአብሔር አብ ሰማያትን ከፍቶ በረኛው እግዚአብሔር። ብዙ እረኞች አሉ፣ ግን እነሱ እውነተኛ እረኞች አይደሉም። ለሰው ልጆች መፍትሄ መሆን ያልቻሉ ምንደኞች ነበሩ። ግን እግዚአብሔር አብ ትክክለኛውን እረኛ ወደ ዓለም አስገባ። በዕብራውያን ምዕራፍ 1 ቁጥር 6 እንደተጻፈው በኩርን ወደ ዓለም ሲያስገባ አለ የእግዚአብሔር መልአክ ለእርሱ ይስገዱለት፣ ክብር ለእሱ ይሁንለት። በኩርን ማን አስገባ? እግዚአብሔር። ከፍጥረት በፊት በኩር የሆነውን አንድ ልጁን እግዚአብሔር ወደ ዓለም አስገባ፣ እረኛ አድርጎ ማለት ነው፣ እንዲፈልግ። በሕዝቅኤል ምዕራፍ 34 እንደተጻፈው እኔ እረኛ እልካለሁ አለ ዳዊት ባሪያዬን አስነሳለሁ አለ። አዎ ኢየሱስ ክርስቶስ ከእሴ ልጅ ከዳዊት ይበልጣል። እውነተኛው ዳዊት ኢየሱስ ነው፣ ሊፈልገን መጣ በመካከላችን። ለዛ ነው በጣም ይወላችሁ፣ አንድ አባባል አለ፣ እውነተኛ እረኛ በግ በግ ይሸጣል አለው። ይሰማል? እውነተኛ እረኛ ምን ይሸጣል? ውሎ ከበጋ ነው ይሸከማል፣ የሰበረውን ይጠግናል፣ ነጣቂ ሲመጣ ራሱን ይሰጣል። ኢየሱስ እንደዛ ነው ያለው፣ እኔ የበጎች እረኛ ነኝ አለ። ነፍሴን ስለ በጎቼ አኖራለሁ አለ። ነፍሴን ስለ በጎቼ እሰጣለሁ አለ። የሰጠው ነፍሱን ራሱን ማለት ነው። ከራስ የሚበልጥ ነገር ምን አለ? ይሄ ነው ሰውን ለማዳን እንዲከፍል ያደረገው። ለዛ ነው መዝሙር ዮሐንስ ወንጌል ምዕራፍ 10 ላይ በጣም የሚገርም ነው። ፈሪሳውያንን በተናገረበት ክፍል እንዲህ አለ፣ እውነት እላችኋለሁ አለ፣ ወደ በጎች በረት በበሩ የማይገባ
بليلا منغد غن ميوت ارسو ليبانو ومبديم نو ببرو ميغبا غن يبغو تشرنيا نو لسو برنياو يكفتلتال لاونتنياو رنيا ما نو برنياو زيابير اب اسغباو اونتنياو رنيا نا بغوچو دمصون ياوقالو يكتلوتال የሌሎችን ድምጽ አያቁምና ይያለ ዘረዘራል ካለ በኋላ ቁጥር 7 እኔ የበጎች በር ነኝ በረኛው እግዚአብሔር አብ ጌታችን ደግሞ የበጎች በር አረ የበጎች በር ብቻ አይደለም የበጎች ረኛ ለጫን እኔ ህይወት እንዲሆንላችሁ ከዛስ አቤት እንዲበዛ የበዛላችሁ እግዚአብሔርን እስቲ አክብሩ በእውነት ማያጨብጭም እንዳይኖር በእግዚአብሔር ፊት መፍራት ሳራ ያዋጣ አጨብጭው በእውነት እልል በሉ በእውነት እስቲ የዳናችሁ ነፃ የወጣችሁ እግዚአብሔር የረዳችሁ እግዚአብሔርን አመስግኑ በቃ በማለት ቆራለ ያዳነን ሰው ያረገን ሰው ያረገን ከሰው በላይ ያረገን ያቆራን እኛ እኮ በጣም ተስፋ ያለን ሰዎች ነን እኛ ተራ ሰዎች አይደለንም ናዝራውያንን እኛ ህይወት ያለን ተስፋ ያለን ቀዛም ዘም ሲፈነዳ ነገር አንተ ዘና ብለ ትኖራለ ለእግዚአብሔር ክብር እየሰጠ ጌታ ሆይ አንተ ምናምን ያል ዓለም ስትንጫጫ አንተ ትላለ ትስቃለ በቃ ለምን ደስታላ ተስፋላ በጌታ ምን ይበላችሁ በመኪናችሁ ደስ ይበላችሁ ይላል በገንዘባችሁ በስልጣናችሁ ባላችሁ ነገር አረ የለም በማን በማን በጌታ ከዛ ህይወት እንዲሆንላችሁ ከዛስ እንዲበዛላችሁ የበዛ ህይወት ነው የሰጠን የሚበዛ ህይወት ነው የሰጠን ጌታ ካለ በኋላ እንደገና ምን አለ አይ ጌታ አብ እንደሚያውቀኝ አለ መልካም ረኛ ነኝ ነኝ አለ ቁጥር 14 መልካም ረኛ ነኝ ነኝ አብም እንደሚያውቀኝ እኔ አብን እንደማቀው ዋው የራሴን በጎች አውቃለሁ የራሴን በጎች ምን ያድርጉኛል በነገራችን ላይ ኢየሱስ ያውቀን ይያንዳናችን በስማችን ነው የሚያቀን አሜን በሉ በስም በቃ አቶ ዮሴፍ በቃ ወንድሜ ክብሩ ነው ምናምን እንጂ በጅምላ አይደለም ጌታ በስም በስም በእውነት በስማችን የሚያቀን ጌታ ስሙ ይባረክ በቃ በጎቼን አውቃለሁ አየህ ደሞ ቢቀርበው ይወልህ እኛ ኢየሱስን ያወቀነው እሱ ቀድሞ ስለአወቀን ነው አውቃቸዋለሁ ካለባል እነሱ ምን ያድርጉኛል ያቆኛል አለ ይከተሉኛል ወነተኛው ረኛ ኢየሱስን እንድንከተለው የረዳን ጌታ ስሙ ይባረክ አሜን ሱ ወነተኛ ረኛ ነው ስለዚህ የጠፋውን ሊፈልግ ለዛ ነው ጴጥሮስ ምራፍ 2 ቁጥር 25 ላይ እንደ በጎች ጠፍተን እንቅበዘበዝ ነበር አሁን ግን ወደ ነፍሳችሁ ረኛና ጠባቂ ተመለሳችኋል የመለሰን ጌታ ስሙ ይባረክ መለሰን ወደ ነፍሳችሁ ረኛ ከዛ ጠባቂ እንከባከባለኛ ጌታ ይጠብቀሃል ይጠነቀቀልሃል ዋላ መጣበታለሁ ይጠነቀቀልሃል አንተ ለራስህ ከመታስበው በላይ ሱላ አንተ ያስባል በቃ የሚያስጨነቃችሁ በርሶ ላይ ምን በሉ ታሉ እሱ ስለና አንተ ያስባል ስለኔ ኢየሱስ አለ ስሙ ይባረክ አሜን በቃ ለሲና ይመጣው የሰው ልጅ የጠፋው ሊፈልግ ሊያድን መጣል ቀድሞ ወንድም የምንዳነሰው በፍቅርም በእኛ ተገለጠ ካለ በኋላ በርሱ በኩል በህይወት እንድንኖር እግዚአብሔር አንድ ልጅውን ልኮታልና በማን በኩል በማን በኩል በክርስቶስ በኩል በኢየሱስ አማካይነት በኢየሱስና በኢየሱስ በሆነ ጉዳይ በህይወት ኖሩ ዘንድ በህይወት ያኖረን ጌታ ስሙ ይባረክ አሜን አቃ ይሄ ጌታ ሰው የሆነበት ልቁ አጀንዳ ይሄ ነው ወንጌል ይሄ ነው በቃ ሌላ ወንጌል የለም ወንጌል ይሄ ነው ምስራቹ ይሄ ነው ቤተክርስቲያን መስበኩ ይሄ ነው ሌላ ነገር የለም ዛሬም የጨለመባችሁ የኔ ጉዳይ አብቁታል የምትሉ እግዚአብሔር ጥሎኛል የምትሉ የኔ ኃጢያት ስሬት የለም የምትሉት ኖ ኖ ኖ ኖ ተሳስተታችኋል ዛሬ ምስራቻለን ኢየሱስ ያድናል አሜን ይታደጋል ያነሳል ይፈታል ያበራል እኛ በመቃብር ቀርቶ ምን መታሰቢያን ምን ዘክርለት ጌታ ለነምኛ
እሱ ይሄው ነው ዛሬ በመካከላችን አለ አሜን መሰራሽ ነው በቃ ወንጌል ነው ወንጌል መኪና አይደለም ስለምናም ስለበልጽግን ሱሱሱ ወንጌል አይደለም ወንጌል አይደለም ይሄ ሀብታም ለሞት ምንም ወንጌል ራሱ ማመን አያስፈልግም ምንም በቃ ከሰራት አገኛለ አሜን አረለኝ ምን ነው ወይን እንደ ይበሉኝ ወይን እንደ ይበሉኝ እንደ ነው yes ጌታ በደም ይባርከኝ እነሱ ሱኑ ማለት በቃ ይሄ ነው አንደኛ ወደ ሁለተኛው ልምጣ እዚህ ላይ ቆመናል ሌላው ደግሞ ይሄ ክብር ጌታ የሰው ልጅ ምክንያት ወይም የሰው ልጅ የሆነበት ምክንያት ደግሞ እንመልከት ቀደም ያነበብኩት በሐዋርያት ሥራ ምዕራፍ 7 ቁጥር 55 ስጢፋኖስ ስለ ጌታ በታላቅ ኃይል እየመሰከረ ሳለ መንፈስ ቅዱስ ተሞላ ይላል እና መንፈስ ቅዱስ ተሞልቶ ሰማይን ትኩር ብሎ ሲያይ አንድ ነገር አየ ምን አየ የእግዚአብሔርን ክብር የሰው ልጅ የሆነውን ኢየሱስን በእግዚአብሔር ቀኝ ቆሞ አየው ይሄ የሰው ልጅ ዛሬም በሰማያት አለ አሜን በሉ ይሄ ጌታ ዛሬም በሰማያት አለ ስጋውን ከድንግል ማርያም የነሳውን ስጋ በመስቀል ተሰቅሎ ወደ መቃብር ገብቶ በኋላም ከሙታን ሲነሳ ይሄንን አካሉን ትቶት አልተነሳም በዛ አካሉ በዛ በከበረው ሰውነቱ ነው ጌታ ወደ ሰማያት ያረገው ይሄ ጌታ ዛሬም በሰማያት የሰው ልጅ ነው የእግዚአብሔርም ልጅ ነው ግን ደግሞ የሰውም ልጅ ነው በመድርም የሰው ልጅ ተብሏል በሰማያትም የሰው ልጅ ተብሎ ተጠርቷል ለምን ካላችሁ ዋስትና ሊሆን የኛ ሰው በሰማይ አለ አንድ ጻፊ እንዳለው የኛ ሰው በሰማይ አለ እሱ ብቻ አይደለም የኛ ሰው ስለኛ በሰማያት አለ እስቲ ስለኔ በሉ አይሰማም ስለኔ ኢየሱስ በእግዚአብሔር ቀኝ ቆሞ አለ የሰው ልጅ ዕብራውያን ምዕራፍ 7 ላይ ሲናገር ስለ ኢየሱስ ክርስቶስ ብልጫ ክህነት የሱ ክህነት ከአሮን ጋር የነጻጸርም ከመልከጼዴቅ ጋር ነው ብሎ ባነጻጸረበት ክፍል ምዕራፍ 7 ቁጥር 28 ላይ እንዲህ ይላል ህጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ይላል ማለት የብሉይ ኪዳኑ ህግ ከክህነት ጋር የተያዘው ህጉ ድካም ያላቸውን ሰዎች ድካም የለበሱትን ፍጹማን ያልሆኑትን በሞትም የሚተኩትን ሊቀ ካህናት ይሾማል አንድ ጽሑፍ ላይ ማምብያለው ከአሮን ጀምሮ እስከ ቀያፋ ድረስ 86 ሊቀ ካህናት ተፈራርቀዋል ግድ ነው አንዱ ሲሞት አንዱ ይተካል አንዱ ሲሞት አንዱ ይተካል መተካካት የሚባል ነገር አለ ኢየሱስ ጋር ግን መተካካት የለም የኛ ሊቀ ካህን አይተካም ለዘላለም በማያልፍ የህይወት ኃይል ይኖራል ና ምን አለ ህጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ካለ በኋላ ከህግ በኋላ የመጣ የማላው ቃል ግን ማለት አንተ እንደ መልከጼዴቅ ክህነትህ ለዘላለም ነው ብሎ እግዚአብሔር ምሏልና ይሄ ማላ የማላው ቃል ግን ለዘላለም ፍጹም የሆነው ልጅ ምን ያደርጋል ሹማል ፍጹም የሆነው ልጅ እስቲ ኢየሱስ በሉ እስቲ ፍጹም ልጅ ነው ፍጹም የሰው ልጅ ፍጹም የእግዚአብሔር ልጅ ብቻ አይደለም ፍጹም የሰው ልጅ ይሄ የማላው ቃል ይሄንን ፍጹም ሰው ሊቀ ካህናት አድርጎ ሾመው ለምን ስንል ስለኛ ዛሬም ኢየሱስ ክርስቶስ ስለኛ አለ ስንል ዋስትናችን ነው ለዛ ነው ዕብራውያን ምዕራፍ 9 ቁጥር 24 ላይ በእጁ ባልተሰራችው ለዚህ ፍጥረት ባልሆነቹ ድንኳን ገባ ይላል ለምን ገባ ሲል ስለኛ ይታይ ዘንድ አሜን ስለማን ይታይ ዘንድ በእናታችሁ አንድ ነገር አስረዳችሁ ምሳሌ ነው ይቀርታ ጥሩ ነው ምሳሌ ይሄ እስኪ ብርቶ ይታያችኋል አሎ ይታያል
ይሄ ምንድነው? ማይታያችሁ አለ? እስኪ ብርቱ ማሽ። ይሄ መጻፉ ነው አይደል? ይሄ ቃል ይገልጥልኛል በየሰላማመን ነው። እስኪ ብርቱ እዚህ ውስጥ ቢገባ። እስኪ ብርቱ የት ነው ያለው? ምን ውስጥ? እስኪ ብርቱ በምኑ ተሸፍኗል? በመጻፍ ውስጥ። ስለኛ ይታይ ዘንድ ምሳሌ ኢየሱስ መጻፍ ውስጥ ማን ኢየሱስ መጻፉ ቢሆን እኛ እስኪ ብርቱ ሆነን በርሱ ውስጥ ገብተን በርሱ ተሰውረን እግዚአብሔር አሁንም ሲያይ ልጁን ነው የሚያየው። አሜን። በዚህም ሲታይ ልጁን ነው የሚታየው። እያንዳንድሽ ማለት ነው በግል አረን በቅዱሱና በጻድቁ እግዚአብሔር ፊት እያንዳንድሽ በትታይ አለቀልሽ። እግዚአብሔር ድባቅ ነው የሚያደርገው። በእግዚአብሔር ፊት የማቆም ሞ ቅድም ገይቹ ያ ሞራልም አቅምም የለንም። እግዚአብሔርን ስለሚያቅ ትላንትም ዛሬም ለዘላለም ያው በሆነው ጌታ ፍጹም በሆነው ጌታ እንከን በሌለው ጌታ ቅዱስ በሆነው ጌታ ፍጹም በሆነው ጌታ እኛን በርሱ ሰወረ እግዚአብሔር። እንዴ አንደኛ ቆሮንቶስ ምዕራፍ 1 ምኮሚል ይሄን ነው እግዚአብሔር እኛን በክርስቶስ አደረገ ይላል። ምን ለምን እንደሆነ ኢየሱስ ጽድቃችን ቅድስናችን ክብራችን ህይወታችን እንዲሆን ማለት ነው። ለዛ ነው የሚመካ ቢኖር በማን ይመካ? እስቲ በእግዚአብሔር የሚመካ ለእግዚአብሔር ክብር ያምጣ። እስቲ በቃ ለዛ ይወላችሁ ስትዘምሩ በነም ዘምሩ አናኖች አልቱስ እንዲብሎ የሚቀመጣለ ሚታዘ ማለት ነው። ይታዛብነት መንፈስ የተወጋዩ በቃ ስትዘምሩም ተነክታችሁ በቃ እንዴት ከየት እንዳነሳን እናውቃለና ገንዘቡም سنሰጥ ራሱ በቃ ምንም ያለነ ነገር አንድ ቦታ ልንገራችሁ ቦታውን አነግራችሁ መባ ይዞር አሁን ምን ማለት ምን ማድረግ አይችልም። ልጁ ኪስ ውስጥ ያለው 105 ብር ነው። 105 እንደምታውቁት ከለሩ ተከራራቢ ነው። እና ያ ደሞ መባስን ሰጥ ብዙ ጊዜ መንፈሳዊ ነው ምን ነው አረፍ ጨፈና ነው መስጠው ባላየም ነው። እና 105 ሰጣለው ብሎ 100 ሰጠ አላወቀ እና ተረተረ እና ቀሰርጎ ሰዓት 5 ሰዓት ያለችው እና ድምጹን አወጣ ወይ ያለ ከዛ እጎንዴ ያለው ምን ሆነ ያለ ምናም ሲለው ባክ ከኔ ኃይል ወጥቷል አለ። ወይ ፈተና ነው ኃይል። ኦ ጌታ ይተባረከው። ለማንኛውም ያው መብቱ ነው እንግዲህ ያው ግን ያው ምንስ እንዳቀም ነው ሁሉ ነገር። እቺ ወደ ጉዳያችን እንምጣ። ምንም ብንሆን ብንዘምር ምን በቃ እግዚአብሔር ከየት እንዳነሳን አውቃለና እግዚአብሔር እኛን በኢየሱስ ክርስቶስ ውስጥ አደረገ። ዛሬም ሰኛ አለ ኢየሱስ የሰው ልጅ ዋስትናችን ነው። እሱ በቃ የኛ ሰው በሰማይ አለ። እኛን የሚመስል ታላቅ ወንድማችን አሜን ስለኛ ቀዳሚ ሆኖ የገባ በቃ ደነብስ መልእክ አለን አለ ቀጥቷል እዛ ውስጥ። እኛ ደግሞ በመልእቁ ላይ ታስረናል። አሜን በቃ እሱ ታስረናል። በቃ አለ መልእቁ በገባበት አንተም ትገባለህ። አሜን በል እሱ በገባበት ትገባለህ። ጥርጥር የለንም በቃ ይህም ተስፋ እንደ ነብስ መልህቅ አለን። አንፈራም ኢየሱስ ስላለን። ለዛ ነው ዕብራውያን 4 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችን ተጠብቀ እሱ ከኃጢአት በቀር በነገሩ ለተፈተነ ነው እንጂ በድካማችን የማይራራ ሊቀ ካህናት የለንም። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል። አቤት ወደ ጸጋው በእምነት ምን እንበል በቃ ኃይል ሊሰጠን
የሰው ልጅ አለ በሰማይ ሊመራን በሰማያት አለ ኢየሱስ ሊመራን ተቀለዳለ እንዴ የዚህ እምነት እኮ ማሪ ኢየሱስ ነው አሎ አይደለ እንዴ አዎ ወንድሜ መኳሴ እኮ አይደለም ማሪው ኢየሱስ ነው ግን እግዚአብሔር በሰጠው ጸጋ ጉባኤውን ይመራል ዋናው የረኞች አለቃ አለ ኢየሱስ እሱ ረኛ ቢሆን ማለት ነው ማሪያችን እሱ ነው እንዴ ሙሴ መርቶሽ ቢሆን ያናንሽ አታልፊም አለቀ አይተናል በታሪክ አሮን ቢመራ የለም አትገባም የኛ ኢየሱስ አሮን አይደለም የኛ ኢየሱስ ሙሴ አይደለም ማሪ ነው በቃ ይመራል በቃ እንዴ ያረጋሉ ይመራ በቃ ይመራናል ማለት ነው ዛሬ አው ስበክ ስበክ ብሎኛል ጌታ የተባረከ ይሁን ምንም አረጋቻለሁ በቃ እሱ ማለት ነው በእስራኤል ባህል እኛ ጋር ይሁን ረኛ በግ ስትመራ ብዙ ጊዜ ዋላ እኔም ነገር ቀላል ሰው አይደለም ረኛ ነበርኩኝ ድሮ ማለት ነው እንደ ልጅ ነው ያደግነው በቤት ውስጥ እና እንትስነል ኮዋለው በለው ይድነላል ኮዋለው ነው በዱ ላይ የመጣ በግም ምናም በዱ ዋላ ሆነ ማለት ነው እስራኤል ሀገር ግን እንደዛ አይደለም ረኞች ካፌት ነው የሚሆኑት አንድ ነገር ብቻ የሚጠበቅባቸው ድምጽ ማውጣት ድምጹን ያሰማል በረኛው ይከፍትለታል ከዛ አረኛው ካፌት ካፌት ይወጣል በጎች ኮዋላ ኮዋላ ይከተላሉ የኛ ጌታ ማርያችንስ ያስገባናል እሱ አለ የሰው ልጅ በሰማይ አቃ ምንም ትረትር የለም በረም ጂናላኛ አንፈራ ሲያንፈራን ባሉስቲ በቃ አንፈራ በእውነት ይሄ ጌታ ታላቅ ነው በቃ ጸጋ እንድናገኝ በነገራችን ላይ አነገልግራችሁ በዚህ አቀጣሚ ስጸልዩ በጸጋው ዙፋን ፊት ምትቆሙት አለቀ እቺ የጸጋ ዙፋን ደግሞ ቀላል አይደለችም የዕለቱን ባጀት የምንቀበልባት ናት የዕለት ባጀት ያስፈልገናል አሎ ምን ያስፈልገናል ለዛሬ የሚሆን የእግዚአብሔር ጸጋ ያስፈልጋል ለዛሬ የሚሆን ጸጋ የምንቀበለው ለትለት ነው አናኖቻችን በትላንትና ትላንት ደግሞ አናኖቹ አያፍሩም ነው እኮ ትላንትና ቆኛ እኮ በጣም ነበር ምን ጸልየው ትላንት እኮ ምናምን እሺ ዛሬስ በትላንትና የክርስትና ህይወት ዛሬ አይኖርም ዛሬ ነው ለዛሬ ደግሞ ጸጋ መቀበል አለብን ባጀታችን መቀበል አለብን ባጀት አታባክ ነው ኑ ወደ ጸጋው ዙፋን ፊት የደረቃችሁ ትለመልማላችሁ የወደቃችሁ ትነሳላችሁ ግራ የገባችሁ ትረጋጋላችሁ በቃ ኢየሱስ ክርስቶስ ለሁሉ ነገር መልስ ነው የኛ ሰው በሰማይ አለ አሜን የሰው ልጅ በሰማይ ይሄ ብቻ አይደለም ቅድም ኤርሚያስ ያነሳ ነበር ይሄ የሰው ልጅ በመቅረዞቹ መካከል ነው የታየው የሚናገረኝን ድምጽ ለማየት ዘወር አልኩ አለ ዞር ባልኩ ጊዜ ሰባት የወርቅ መቅረዞችን አየሁ ካለ በኋላ በነዛ ሰባት የወርቅ መቅረዞች ደግሞ የሰው ልጅ የሚመስለውን አየሁ አለ ለዛ ነው ለኤፌሶን ቤተክርስቲያን ሲናገር በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል አለ የታየ ብቻ አይደለም የሚረማመድ ነው ነጩ ልብስ ለብሶ እንዲህ የተረማመደ ነው ጌታ ዛሬም በመካከላችን እንደዛ ያደረገ ነው ጌታ እንዴ ተንጎራደረ ነው የኛ ጌታ የወደቀው ሊያነሳ እነዚህ ጋባቸዋል የሱ ስፍራ የሱ በእውነት መካከለ በአብያተ ክርስቲያናት መካከለ ሲመላለስ ይታየው በኤፌሶን በጴርጋሞን በቲያትሮን በሎዶቂያ በመናም ዛሬም በእኛ መካከለ አለ ግራ የገባው ሊያጸና የወደቀው ሊያነሳ አይኖቹ ንሳስ ነበልባል ናቸው ማንም ከጌታና አይሰወርም ዳበስ ሊያረጋል ልጄ በርታ ሊልህ አይዞን ያለው ለሊልህ ማለት ነው አላህ በመካከል እሱን ማያከብረ ነገርም ካለ ሊዳኝ አልወድም እንዲህ አይነቱ ነገር ከኔ አረቅ ሊል በመቅረዞቹ መካከል ይመናለሳል በቃ እንደዛው ነው የታየው ማን ይሄ የሰው ልጅ ስለዚህ ይሄ የሰው ልጅ ዛሬም በሰማያት ዋስትና ሊሆነን አለ ስሙ ይባረክ ሶስተኛ ይሄ የሰው ልጅ በክብር ይመጣል ይሄ የሰው ልጅ በክብር ይመጣል ማቴዎስ ሚነግረን ይሄንን ነው ራሱ ነው ጌታ የነገረን ማቴዎስ ላይ እንዲህ ይላል ይሄ ቃል ያው ታውቃላችሁ በቃላዋዲ ቲቪ ላይ ማስተዋቂያው ይለቀቃል በነገራችን ላይ ማስተዋቂያው በጣም ወደዋል ነው በጣም ሳይው ራሱ የሆነ ውስጥ ነው ነገር ይወረኛል በጣም ድምጹ ድምጹ ነገር ይላል እና ዛሬ የሚታየው ነገር በጣም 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 ወዶ ማስተዋቂያ ነው ነገራችን ላይ እናንተ ተወዱታላችሁ አይታችሁ ታውቃላችሁ ማስተዋቂያው እንዴት ነው ማስተዋቂያው ያነቃችሁ ነው
አሎ ያነቃችሁ ነው ማስተዋቀው ማን ይመጣል ነው በክብር ይመጣል ስሙ ይባረክ ይሄ ማለት ነው ከዛ ወራት መከራ በኋላ ወዲያው ፀሐይ ጨልማል ጨረቃ ብርሃኑን አትሰጥ ኳክብትም ከሰማይ ይወድቃሉ የሰማይ ኃይላት ይናወጣሉ ካለ በኋላ በዛ ጊዜ የሰው ልጅ ምልክት በሰማይ ይታያል ይላል ምንድነው አናቀ የሰው ልጅ ምልክት በሰማይ ይታያል በዛን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ ካለ በኋላ የሰው ልጅ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል ይሄ ጌታ በክብር ይመጣል ይሄ ጌታ በክብር ይመጣል በአባቱ ክብር ይመጣል በቅዱሳኑ መላእክት ክብር ይመጣል በራሱ ክብር ይመጣል ሁሉ ነው ወደ ፍጻሜ ሊያመጣ ውሃ ባህር እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ያለ እግዚአብሔር ቃል ምድር በእግዚአብሔር ክብር እንድትከድን ጌታ ይመጣል አሜን ሲመጣ የሰው ልጅ ሆኖ ነው የሚመጣው እኔ የሐዋርያ ሥራ ምዕራፍ 1 ላይ በጣም ይገርመኛል የጨረስኩን መነገራችን ላይ ጌታ ሁላችንም ይባርከን በቀጥል ደስ ይለኛል እኔ የሚገርማችሁ ራሱ እኔ 10 ደቂቃ ብዬ ነበር ጌታ ስበክ ስበክ አለኝ ጥሩ ነው አይደለ ጥሩ ነው አይደለ አሜን ጌታ አብዝቶ ይባርከኝ እኔንም ጥሩ እሺ ቁጥር 11 ላይ ጌታ ሲያርግ እና ጴጥሮስ ድንጋጤ ውስጥ ወደቀ ቀንዲ ብሎ ቀረ ምክንያቱም ደመና ካይናቸው ሰውራ ብድግ አርጋው በቃ እንዴ ሲሄድ ማለት ነው ኢየሱስ ብድግ ያለ በደመና ካይናቸው ሲረቅ አስቡት ይሄ ጌታ ካጠገባቸው ሲላይ በጣም ፈዝዝ ብለው እንዲህ ብለው አዩ ሲያዩ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል ካለ በኋላ ይሄ ከናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል እንዲሁ ይመጣል ጌታ እንዲሁ ይመጣል ከናንተ ሲሄድ ያያችሁት እንዲሁ በታይ በሄደበት እንዲሁ ደሞ ይመጣል በክብር ደመና የኛ ጌታ እነሆ ከደመና ጋር ይመጣል አይን ሁሉ የውጉት ሁሉ ያዩታል ካለ በኋላ የምድር ወገኖች ሁሉ ስለርሱ ዋይ ዋይ ይላሉ አሁን አሜን የሰው ልጅ ይመጣል የማ ልጅ ይመጣል የሰው ልጅ የሆነበት ምክንያት ይሄ ነው በቃ ባጭሩ እግዚአብሔር ይመስገን ያዳነን ያከበረን ያጸደቀን ዛሬም ስለኛ በሰማይ የሚታይ ደሙ ተመልሶ መጥቶ የሚወስደን ጌታ ስሙ ይባረክ ጸጋ ይብዛላችሁ አመሰግናለሁ